መሰረቱ ጀምሮ እየሰራ ያላቸው ነገሮች በጣም ጥሩ ስራዎች ይሰራል። ለምሳሌ ሆስፒታልን ብትመለከት ባላባ ልማት ማህበር የተሰራ ነው፣ በህዝቡ የተሰራ ነው፣ በሱ አስተባባሪነት የተሰራ ነው። የከተማ ውስጥ መንገዶችን ብታይ ባላባ ልማት ማህበር የተሰራ ነው። እንዲሁም ደግሞ ገበሬዎችን እያደራጀ ገበሬነት ብቻ ሳይሆን ንግድንም ጭምር እንዴት መነገድ እንዴት መስራት እንዳለባቸው እያዋቀረ እየሰራ ያለ ልማት ማህበር ነው። ልማት ማህበሩ ከዛም አልፎ ህዝቡ ሲጓጓና ሲጨነቅ የነበረ የመንገድ ልማትን በራሱ ለመስራት ጭምር እየተንቀሳቀሰ ለውጤት በቅቷል። በአሁኑ ሰዓት የልማት ማህበሩ ስራ አስኪያጅ አቶ አምሩላ ጣልሃ ከሁለት አስርተ ዓመታት በላይ ያስቆጠረው ልማት ማህበሩ በርካታ ስራዎችን በዞን ውስጥ አከናውኗል በማለት የአብድረሂምን ሀሳብ ያጠናክራል። ለሀላባ ቁሊቶ ከተማ ውበትና በፍጥነት ማደግ ምክንያት የሆኑ የውስጥ ለውስጥ የአስፓልት መንገድ፣ ወረዳና ቀበሌያትን የሚያገናኙ የጠጠር መንገድ ማሽነሪዎችን በመግዛት በቅርብ ዓመታት እየተሰሩ ያሉ ስራዎች እንደሆኑ ይናገራሉ። ልማት ማህበር የአካባቢው የገጠሩም ሆነ የከተማ የመንገድ ችግሮችን ለመፍታት በሚል ማሽነሮችን በመግዛት ከዞኑና ከከተማ አስተዳደሩ ጋር በመሆን ማሽነሮቹን ገዝቶ በአሁኑ ሰዓት ስራ ላይ ነው የሚገኙት እነዚህ ማሽነሮች ማለት ነው። እነዛ ማሽነሮች እንግዲህ የአካባቢውን የመንገድ ችግሮች ሀላባ ላይ ከፍተኛ የሆነ የመንገድ ችግር አለ። የሀላባ በጣም አስቸጋሪ መንገድ ነው ያለው። ወደ ገጠር ሲገባ አስፓልቷ ያለችው ዳር ዳር ነው ያለው። ዋናው መንገድ አብዛት ገጠሩ ህዝብ የሚገኝበት አካባቢ ምንም አክሰስ የሌለበት ቦታ፣ ያንን አካባቢ በመስራት ከፍተኛ ልማቱ ለማፋጠን ከፍተኛ የአርሶ አደሩ ምርቶችን ወደ ገበያ እንዲያወጣ የመስራት ስራ እየተሰራ ነው ያለው። በዞኑ ውስጥ የሚገኙ በትምህርታቸው ላቀ ውጤት ያስመዘገቡ ተማሪዎች የሚማሩበት የቡራቲቾ አዳሪ ትምህርት ቤት የሀላባን ህዝብ ማንነትና እሴት አጉልቶ የሚያሳዩናል።